የንግድ ማዕከል የሆነችው ዱባይ በኢትዮጵያውያን አዲስ ዓመት በእንቁጣጣሽ እንኳን ደህና መጣሽ ትደምቃለች። ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከቋራ ምስሎችና ከአበሻ ኤክስፓትስ ጋር በመተባበር ይህንን ልዩ የበዓል የቴሌቪዥን የመዝናኛ ፕሮግራም በአውደ ዓመቱ ሐሙስ መስከረም 1 ቀን 2012 ዓ.ም ይዞላችሁ ይቀርባል። ቀለም፣ ዘርና ሃይማኖት ሳይቆጠር እንቁጣጣሽ በጋራ በሚከበርበት በዱባይ እኛም እንታደማለን። የዓለም የንግድ መረብ የሆነችው ዱባይ በአስደናቂ ኪነ ሕንፃዎቿ ጉያ አስደናቂ አኗኗርን ታቅፋለች። በባህሉ ትቃኛለች። ኢትዮጵያዊ መልኩን ነብር ጅጉርጉርነቱን እንደማይቀይር ባህሉን ወጉን ጠብቆ እንቁጣጣሽን በዱባይ በሚያከብረው አበሻ ይዘከራል። አስቂኝ ገጠመኞች በዱባይ የተለየው የዘመን አቆጣጠር ቀመራችን፣ ባህላዊ አለባበስና አመጋገባችን በበዓል ድባብ ታሽቶ በበዓሉ በድምቀት የሚከበርበት በዋልታ ቴሌቪዥን ፕሮግራሙን ስፖንሰር ያድርጉ። ምርትና አገልግሎቶን ያስተዋውቁ። እንቁጣጣሽ በዱባይ በዋልታ ቴሌቪዥን ብቻ።